ለሊት የሆነ ሳሊ ባንኒ ምን ልከፍት ነው ከቲቪ ጋር እንትን ስታርክ አርጓልሽ አርጎ ያቀም እኮ እና 15 ፒሲ ስታርክ አርጓል እና 15 አላለም ቀለል አርጉ ከጊዜ ብዙ ሰው ሆነ ፒሲ ሰምቶታል አይደለም አው እግዚአብሔር አብሮ ከመዋል ከጊዜ ብዙ ሰው ሆነ በቃ ካንተ ጋር አብሮ ከመዋል ተነስ የቀበሌ መታወቂያ አውጣልኝ እንዴ መዳሃረ ነው አሪፍ ምንድነው አባቴ የቤት ላይ ተጠለፉልሽ ካልሽ ወይ አይ ወይ ወጥ ጋ አሽኒ ባልቲኮች ወቃሽ ምንድነው ማለት ምናምን ያደረን ድራ ለዛ አንድ አፍሪካ ወር ስልጣን እዚህ መጥቶ አልሄድም ምን እግዚአብሔር ነው አፍሪካ ወር ስልጣን መጥቶ እኮ አርሰው ነው ግቢሽ ነው ጭራሽ ግቢሽ ነው 10 ሺህ ፎክ የሆነ ፎክ የሆነ እንትን ጉሮን ነው ነገር ውስጥ ኦኬ ያ እንደይና ሙርተ ጀምራል አረ እኔ እንደ አፋር ይመቸኛል በግመላ እንትን ብለ የዘላን ነው መኖር የምራው ዛኒ ጋባሽን በግይርሽበት የተከል በቃ የተከልሽ እንደሱ የግመል ሽንት የተከተልሽ በቃ ያንተ የዘንቀ ኖብራዴ መሆኑ ሳታቀ አረክ አርግውት እሺ እሺ ብራ ሳይዝ ወጨምባሉ ሞል አ 26 ካፕ ሲ ነበርኩኝ ሲ ካፕ ነበርኩኝ አለ ማለት ነው ወደ 30 ምናው አንዴ ታጣቀማት ነራ ምንድነው ስላለች አንተ እንደዙ በይሄ እንትኑን ለጫማው ቁጥር የጡት ማሰጃ ሲካፕ ማለት ነው ሳይዛ ላይ የሆነ ቁጥር ምናምን አለው ኮብራ አንተ ምን የምርት ለብሳ ታዲያ እንደ ወገብ ቁጥር 4640 ምናምን 26 ሲካፕ አውና እ የድሮን ሞዴል እኮ ነው አጋዝጭ አቃል እ አጋዝጭ አቃል አንተማ ተለካለ ብዙ አው ማርያም ደውል ማርያም ተከቶ ይገል ዲየምርህ ነው ስለብራ 26 ሲካፕ ይመች ብራዘር የምንት ነው አሁን እንጂ እስቲ አራት ከያምሩ ጋር አንድ ዘፈን አላት መሰለኝ እሷ ልጅ መሰለች ደነገጠ ልቤ ደነገጠ ልቤን ከየት አመጣሹ አሪ እንዴ እንደዛ ቢያሉ ግን ሰላም የኩታ ፋሚሊዎች እንዴት ናችሁ? ሰላም ነው ዛሬ የመጣ ነው ባንድ የሙዚቃ ክሊፕ ሪአክሽን ቪዲዮ ነው ሪአክት እናደርግበት ቪዲዮ ደግሞ ማኪ ኬቢ ደነገጠ በሚል የሙዚቃ ሰሞኑን የለቀቀችው ሙዚቃ ክሊፕ ነው እሱ ላይ ነው ሪአክት እናደርገው እንደ ሁሉ ጊዜው ቪዲዮዎቻችንን ኮደዳችኋቸው ላይክ ሼር ኮሜንት ኤንድ ሰብስክራይብ ማድረግ አትርሱ ሐሳቦች ካሏችሁ ከስራ አስቀምጡልን ሼር አድርጉ አጋሩ ለወዳጆቻችሁ እስኪ ቪዲዮ ምን ይመስላል የሚለውን አዘር ኩታስ ጋር አብረና ያዋለን እስኪ ወደ ቪዲዮ ታምርታ ሲካ ሲካ ፕሮግራም አሁን እንትሮ አፍራፍድ በቃ አሪ በቃ እዚህ ሲስ ተከላ ምትገለማ ምን ነው ወደ ካላ ማለት አይደለ አላ ጠይም ነው አሪም ኩ ጠይም በጣም ወደር ቀይ ነው ፌቨራይት ነው ፓርት ላይ በጣም ይሄ ፓርት ዲጂታል ሜጋ ከለሩ ምን ማለት ትክክል አይደለም ኦኬ አሁን ዩን ዩዚ ዚጋ እጆቹ ምናና አይሻቹ እንጨቱ ጋር ተቆርጦ የገባ ነው ይመስለው አይ በጣም ተሰርቷል አው በጣም ተሰርቷል ከለሩ ብሩክ ያለችው ነገር መጣ ባለፈው ሳምንት እዚህ ላይ የቤቲ ባለፈው ሳምንት ነው ባለፈው ብቻ ሰንሰላ የቤቲ ጂን ሰንሰላ ገጠር ሄደው የገጠር አይነት እንትን አይሰሩም ያለችው ነው አይደፍሩም ያለችው ነው አው እነት አሁን እዚህ ጋር ምን ማለት ነው እዚህ ማለት አብራን ዊ ነው ብቻ አለዛ ነገር አይደል ነው አምላክ አቦታው ማንሳ ምንም በላ መኪናው ላይ ጀሪካውን በድንጋይ በእንጨት እየሰቀሉት
ቦታ አለው መኪና አለ። እስቲ አንቺ አላስተዋል ወደ ኋላ በለው ማላየው። ኧረ በደንብ ይሁን በኋላ ከምነግራችሁ ለምን ያየ ነው ይሄውልከን አንዴ ምንድነው ይሄ አልገባኝም። ቦታ እኮ አለው እዛ ቁጭ ቁጭ ያርብቱ። ኦኬ እንትኑ ነው የሆነ ሲታይ ለማሳመን የሆነ ነገር ለመስራት ነው ሜቢ ወይ ደግሞ እንደዚህ የሚደረግ ይሆናል። ኦኬ ሜቢ ወደዛ ይህኛውን ሎኬሽን በጣም ወድጀዋለሁ። እንትኑ ክሊፑ ሲምፕሊስቲክ ነው፣ ብዙም ሲኖች ያልበዙበት ምናምን ሎኬሽን አመራረቅ ያው የተሻለ ብዙ መስራት ይችላል ነበር ሎኬሽን ላይ። ከዛ ውጪ ግን ግጥምና ዜማው ደስ ይላል። ዜማው በተለይ ወደ መጨረሻ አካባቢ ተመችቶኛል። መጀመሪያ ላይ ቀዝቀዝ ብሎ ቴምፖ እየፈጠነ መጣ ለያልቃ አካባቢ ቢሆን እኔ ተመችቶኛል። ልጅቷም ደስ ትላለች። ኦቨርኦል ወድጃለሁ። ስንት ሰጠው? 8 እኔ ምንም አልወደድኩት። እሺ ምንም ማለት ነው ያልወደድኩበት ደግሞ ክሊፕ የምትሰራው ለዘፈን ነው ማለት የሆነ ዘፈን ተዘፍነና ከዛ ለሱ ክሊፕ ሰራለ። እኔ እንደዛ ነው ማቀው። ዘፈኑን በኋላ እንሰራዋለን ነው ይመስለው። ክሊፑን አንስራውና ዘፈኑን ቀጥዬ ዘፍነዋለሁ ያለሽ ነው ይመስለው።
ደነገጠና ኒንጃ በቃ የሰማሁት የቶ የሆነ የሆነ ቦታዎች አሉ በጣም ግጥሙ ትንሽ ነው በጣም የሚደጋገም የጃሉ ድንዘ በጣም አጭሩ ዘፈን የምለው ነው እስካሁን ማቀ የጃሉ ዳንስ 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 ቀሷ ነች ግጥሙ ትንሽ ከሱ አንድ የሆነ ሁለት ነገሮች እየጨመረችው ዘፈን ነው ቶሎ ቶሎ ይመጣል አር ቶሎ ቶሎ ይመጣል ግጥሙ የሆነ በቃ መጨረሻ ላይ ነው ወይ ሊያልቀ ነው ሲል የሆነሽ ግጥም ገጠመች እሺ ይሁን እንደምንም ሆኖ እንትን ብሏል ግን ቪዲዮ ላይ ደግሞ ምንም ሪዝነብል ያልሆኑ ነገሮች ገብተውበታል ለምሳሌ ሪዝነብል ያልሆኑ ነገሮች ለምሳሌ ቀደም ያልኳቸው የጀሪካኑ መኪናው ቦታ አለው ምናምንና እንደ ቤት ነገር ሰርቶ የተንቀ ቁጭ ብሎ ቆሞ እንኳን ቢሆንና ቁጭ ብትል ችግር የለው አይደል ለኔ ነው ማለት ፒክአፕ ነው ለምሳሌ የገጠሩን እንትን ለማሳየት መሰለኝ እሱም የሆነ ውሃ ቀጂ ነገር ነው ከዛ አትክልተኛ ነው ምናምን በቃ ሪል ያለውን ነገር ብናየው ጥሩ ነው ማለት ፒክአፑ ላይ እንዲሰቅለ በዲኮሬሽን ሰርታ ከዛ ፒክአፑ ደግሞ እየሄደ ነው እስቲል አይደለም ወይ ማቆማ በተሰራው ያን እንደዛ በቃ ለዲኮሬሽን ነው ተላልና ሪዝነብል አይደለም እሱ እና የሆነ ቦታ ላይ ደግሞ ባለሳሳት አበባ ውስጥ የምትቀረጽበት ቦታ ላይ ሁለት ልብስ ባንዴ ተቀያየራል ከዛው ሎኬሽን ላይ መስለኛል ደግመን እናየዋለን እስኪ እና ብዙ ነገሮቹ አልተመቹኝም ግጥሙም ዝም ብሎ በቃ ደነገጠ ይሄ አይ ዶንት ኖ ቻ በገስ ክሊፑን ላውጣው አይነት ነገር ነው ይመስለኝ ቾኮላ ስራም ይመስላል ቀደም ያልሹ ከለሮቹም እንትን አይደሉም ገጠር ላይም ያለው ነገር እንትን አይደለም እኔ ቶታሊ አልተመቸኝም እንሰጠ 3 እኔ ደግሞ ምን መሰለሽ አሁን ክሊፑ ምናም በኋላ ሙዚቃውን ሳይሆን ስቶሪ የሚለው ነገር አለ ስቶሪው ምንም በቃ ማለት ከዚህ የተሻለ ነገር ክሊፑ ማሳመር ትችል ነበር በስቶሪ ገብቷል እንዴ ለበለ አሁን ትንሽ ሙዚቃው ትንሽ እንኳን አሪፍ ናት ብትል በክሊፕ ደግሞ ይበልጥ ተጨመረበታል ሰው እንዲያየው ወይ ሰው እንዲሰማው ታረጋለ ይሄኛው ግን ክሊፑም ብዙም አይደለም ሙዚቃውም ይሄን ያን ነው ማለት ለኔ ኒንጃ አልተመቸኝ ግን ይመስለኛል ትንሽ የቆየ ሰሞኑ ግን ሙዚቃው ነ ደስ ካካቺ ነው አዎ እንደ ካቺ ነገር የሚሆን ይመስለኛል ከትንሽ ጊዜ በኋላ እየሰማው ዝመታል ከክሊፕ አንፃር ላይክ ሎኬሽን አንዳንዴ እኔ 16ዎች ምን እንደሚሆኑ አላውቅም ማለት ብዙ የምትወድላቸው ነገሮች አሉ አንድ አይነት ካሜራ አንድ አይነት ጋጀት አንድ አይነት ቃ ካለ መበላሸት የለበትም ካንዱ ክሊፕ አንዱ ክሊፕ እዚህ ነው ያለው በጣም ብሊግ አለው ከለሩ ከመሰራቱ የተነሳ የተቆረጠ ያልኩ ዳርዳር ላይ ተከተቱ የሚመስሉት ነገሮች በቃ ይሄ ሲደማ ነው ከለሩ ሲደማ ነው በቃ በጣም ኤክሰስ ሲሰራው ነው እንደዛ የሚሆነው ማለት ነው ለኔ እንደዛ ነው ከለሩ ላይ ምንም አልተጨነቁም ዮና አለ አይደለ በቲም ሲሰራ አንዱ ዮና የታዋቂ ሰውን በደንብ ነገር ይሰራል አዎ ለለሰው እንደ ቲም ቶነና የታዋቂ ሰዎችን ዋና ዋናዎቹ ይሰራሉ ከዛ ግን እነዚህ የማይታወቁት ነው ትንንሽ አርቲስቶቹን ዮና ዝም ብሎ ነገር የሚያደርጉ ነው መስሎና በደንብ መስራት ይችላል እሺ በጣም አሪፍ ፖይንት ነው ኖት ይሰራሉ ሙዚቃውን ሙዚቃው ደግሞ ላይክ ትንሽ ይደብራል ስፔሻል ዳር ትንሽ ይደብራል ለኔ 6 ድምጽ አለ ድምጿ ደስ ይላል ድምጿ ደስ ይላል አዚያ ዚያ ማማና የሆነ ቦታ ላይ አንድ የሆነ የደገመች ምትላት ሆነች እንትናለች እሱ ብቻ ብዙ እንትናላለኝ ይሄ ስራ ነው ግን ምናልባት አሁን ለሌ በሌላ ብትመጣ ምናልባት እንትን ሊል ይችላል 16ዎችም አሁን እንዳልሹ ተምሉ አለ የማማ ማን ነው አዎ ሰው የሚለዩ ነገር ይመስላል እሺ ለማንኛውም የዛሬ የማኪ ኬቢ የሙዚቃ ክሊፕ ሪአክሽናችን ይሄን ይመስል ነበር እንደ ተከታተላችሁት ብዙም ማለት ብዙም ደስ የሚል ነገር አላየንበትም እንግዲህ የሰጠነው ግሬዲያንን ነው እንትን የሚለው ኤኒዌይ ግን የውልታው ቢዝነስ ተመስቶ ሳኔ ተመስቶኝ አህ ሸባቲ ምንም እንትን የሰጠው ታሪፍ ዝም ብለሽ ሼር አጠቅሊ ታክላይ ግዛት እሺ ለማንኛውም ቪዲዮአችንን ከወደዳችሁት እንደተለመደው የኩታ ቤተሰብ መሆናችሁን ሰብስክራይብ በማድረግ ሼር በማድረግ ቀጥሉ ላይክም አድርጉ እንደገና ደግሞ ኮሜንትም ሐሳቦች ካላችሁ ከስር ቁጭ ቁጭ አድርጉልን በሌላ የሪአክሽን ቪዲዮ በቅርቡ ተመልሰን እንገናኛለን የዛሬውን ግን እዚህ ላይ እናበቃለን ማለት ነው ይመቻችሁ